Ladies and gentlemen, order, order, please. Somalia currently faces a serious threat from Ethiopia's recent actions, which flagrantly violate our territorial integrity. I decided to come here to speak for my people, to speak for my country, to speak for the truth. በመግቢያችን ላይ ተከታተላችሁት በተባበሩት መንግስታት መድረክ በኢትዮጵያ ላይ ቀረበውን ክስ እንደዚሁም የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዚሁ መድረክ ላይ ንግግር ሊያደርጉ ሲሉ ታዳሚዎች ጥለው ወጡ መሆኑን ነው መረጃውን ይዘናል። ሞቅ ደመቅ ባለችው ቅዳሜ ሰዓቱን መረጃ ከፈት አሰናርተናል። ውድ ቤተሰቦች ሰላምና ጤና በእያላችሁበት ይብዛላችሁ። እንደተለመደው አንኳር መረጃዎችን በማስተዋወቅ እንጀምራለን። የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ እየተባለ የሚጠራውና የወለጋውን ክፍል የሚመራው ኩምሳ ድሪባ ወይም ጃልመሮ አንድ ወሳኝ ሰው ከሱ አደረጃጀት ወጥቻለሁ ቀጣይ አዳዲስ እንቅስቃሴዎችንም እንደማደርግ ይታወቅልኝ ሲል መግለጫን በመስጠት አረጋግጧል። ከዚሁ ጋር በተያያዘ ያጠናቀርነው መረጃ አለ ወደ እናንተ የምናደርስ ይሆናል። እየተካሄደ ባለው 79ኛው የተባበሩት መንግስታት ዓመታዊ ጉባኤ ላይ በኢትዮጵያ ላይ ጠበቅ ያለ ክስ ተሰምቷል። መረጃውን ይዘናል። በደመራለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አረጋዊ ካህን ከናራት ቤተሰባቸው ባሰቃቂ ሁኔታ መገደላቸው ተሰምቷል። ይህንን አሳዛኝ መረጃ ከጥንቅራችን ይሰማሉ። በሊባኖስ ያሉ ኢትዮጵያውያን በመንግስት ተስፋ ቆርጠናል ብለዋል። የኤምባሲው ምዝገባ ጥሪ የስሙላ ነው ሲሉም ገልጸዋል። ከመንግስት ይልቅ የኢትዮጵያ ህዝብ በጸሎት ያስበን ብለዋል። በሊባኖስ ያሉት ኢትዮጵያውያን አሁናዊ ሁኔታን እንመለከታለን። ቱርክ ለሶስተኛ ጊዜ አዲስ አበባና ሞቃዲሾን ለማደራደር ያደረገችው ጥረት አልተሳካም። ውሉ ካልተቀደደ ቀጥታ ንግግር የሚባል አይኖርም ስትል ሶማሊያ በተቃውሞ ቀጥላለች። መረጃው ዝርዝር አለው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በአሜሪካ ኒውዮርክ እየተካሄደ በሚገኘው የተባበሩት መንግስታት ድርጅት ንግግር ባደረጉበት ወቅት ያልተጠበቀ ክስተት ገጥሟቸዋል። ጥንቅራችን ይዞታል። አብራችሁን ቆዩ። የምንለቃቸው ለታይትኩ ዜናዎች እንዲደርሷችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ዘመናዊ መኖሪያ ቤቱን ከ300 ሺህ ብር ቅድመ ክፍያ ጀምረው DMC Real Estate ይዋሉ። 50% የባንክ ብድር ተመቻችቶሎት በእጅ ስልክዎ ደውለው ከ8 እስከ 10% ብቻ በመክፈል ቤቱን ይዋሉ። ወዲያው በ3 ቀን በዲኤችኤል ካሉበት ሀገር እናደርሳለን። ከስቱዲዮ እስከ ባለ 4 መኝታ እንዲሁም ከ40 ካሬ እስከ 800 ካሬ ድረስ የንግድ ሱቅ አዘጋጅተናል። 5 ሊፍት፣ 5 መዋኛ ገንዳና 5 የከርሰ ምድር ውሃ አለው። በፎርምወርክ የግንባታ ጥበብ ስለሚገነባ በአጭር ጊዜ መረከብ ይችላሉ። ከ10 እስከ 30% ልዩ ቅናሽ ያደረግን ሲሆን ተጨማሪ ለ50 ቤቶች በካሬ እስከ 10 ሺህ ብር ቀንሰናል። DMC Real Estate ስልክ 0988856656 0988853434። ከጃልመሮ መንደር የተሰማው አስደንጋጭ ዜና መፈንቅለ ጃልመሮ። መንግስት ሸኔ ብሎ የሚጠራውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው እንደዚሁም በአንዳንዶች ደግሞ ኦነግ ሸኔ በሚል የሚታወቀው አዛዥ የሆኑት ጃልመሮ ወይም ኩምሳ ድሪባ የአመራር መፈንቅል እንቅስቃሴ የተደረገበት መሆኑ ታወቀ። አንደኛው አመራር ራሴን አግልያለሁ፣ ከዚህ በኋላ በቀደሙት አመራሮች አንመራም፣ በቅርቡ የራሳችንን አመራር እንመርጣለን ብሏል። ይህ ሌላኛው የኦሮሞ ነጻነት ሰራዊት አመራር ጃል ሰኝ ይባላል። ጃልመሮ መሰረቱን ወለጋ ጫካ ላይ አድርጎ በተለይ ደግሞ የወለጋውን የድርጅቱን እንቅስቃሴ የሚመራ ነው። ሆኖም የኦሮሞ ነጻነት ሰራዊት በሚለው ስያሜ ከወለጋ ውጪ ከሸዋ የተለያዩ አካባቢዎች እስከ ጉጂ ድረስ የሚንቀሳቀሱ ኃይሎች አሉ። ከነዚሁ በየራሳቸው ከሚንቀሳቀሱት የኦሮሞ ነጻነት ሰራዊት አደረጃጀቶች መካከል ከጃልመሮ ቡድን ጋር አንድ ጊዜ በጸብ ሌላ ጊዜ ደግሞ አንድ ሆኖ አብሮ በመስራቱ ረገድ ጠንከር ያለ ግንኙነት እንደመሰረተ የሚነገርለት ዋና መሰረቱን ምዕራብ ሸዋ ያደረገው ሌላኛው የኦሮሞ ነጻነት ሰራዊት አደረጃጀት ነው። ይህኛው ቡድን ጃልሰኝ በተባለ አዛዥ የሚመራ ነው። በጃልሰኝ ነጋሳ የሚመራው ቡድን በጉደር ወንዝ አካባቢ አንድ ጊዜ ከጃልመሮ ሰራዊት ጋር ሲዋጋ፣ ሌላ ጊዜ ደግሞ ሰላም አውርዶ አብረው በጋራ ሲንቀሳቀሱ ቆይተዋል። ሁለቱ ቡድኖች መቼ ሰላም አውርዶ በጋራ መንቀሳቀስ ጀመሩ፣ መቼስ ተጣልተው ነፍጥ ተማዘዙ የሚለው ጉዳይ ሁኔታው ተለዋጭ በመሆኑ ግልጽ አይደለም። ያም ሆኖ የሸዋው ጃልሰኝ ከጃልመሮ ጋር እርቅ ከማውረድ ባለፈ እሱም የድርጅቱ የስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን የቀድሞ አዛዥ ሆኖ ሲያገለግል እንደነበር የአሜሪካ ድምፅ ዘገባ ያመለክታል። ዘገባው ሆኖም ጃልሰኝ ራሱን ከጃልመሮ ድርጅት በማግለል መለየቱን አስመልክቶ ከሰሞኑ በተለያዩ ማህበራዊ ሚዲያዎች መግለጫ የሰጠ መሆኑን አስታውቋል። አሁን ራስን ከማግለልም ባለፈ ወደ መፈንቅል አመራርነት እያመራ ነው። በተለያዩ መገናኛ ብዙሃን ይኸው መግለጫ መሰራጨቱን ተከትሎ በእርግጥም በጃልሰኝ ቡድን በኩል የወጣ ነው ወይስ አይደለም በሚለው ዙሪያም ጃልሰኝ የተመረጡ ናቸው ከተባሉት መገናኛ ብዙሃን ጋር የስልክ ቃለ ምልልስን በማድረግ አዎ የኛ መግለጫ ነው በማለት ምላሽ የሰጠ መሆኑን አክሏል። ጃልሰኝ በዚህ የስልክ ማብራሪያውም ከመንግስት ጋር የመደራደር ፍላጎት ያለው መሆኑን ያመለከተ መሆኑንም ገልጿል። የማዕከላዊ ዞን የድርጅቱ አመራር እንደሆነ የገለጸው ጃልሰኝ
በጃልመር ወይም ኩምሳ ድሪባ ከሚመራው ቡድን መለየቱን በመጥቀስም ለምን መለየት እንዳስፈለገ ማብራሪያውን ሰጥቷል። የመተዳደሪያ ህግና ደንብ የሌለው ድርጅት ነው። ህግና ደንብ ሲኖር በዚያ ህግ መሰረት አንዱ ሲያጠፋ ለማስተካከል ይቻላል። ነገር ግን በእኛ ድርጅት ውስጥ ይሄ የለም። ድርጅቱ የሚመራው በአንድ ሰው ነው። በህግና ደንብ መመራ ስላለብን ከነጃልመር የኦሮሞ ነጻነት ሰራዊት ጋር መቀጠል አልቻልንም ሲልም ነው ጃልሰኝ በዚሁ የስልክ ቃለ ምልልሱ የተናገረው። አሁን ዋና አዛዥ የምንለውን ወደፊት ከኦሮሞ ነጻነት ሰራዊት አባላት ጋር ተነጋግረን የምንመርጥ ይሆናል። ስለዚህ ከዚህ በኋላ የኦሮሞ ነጻነት ሰራዊት መሪ አይወክለንም በማለት ቀደም ብሎ የወጣው መግለጫ ይህንንም የሚያመለክት መሆኑን አስታውቋል። ጃልሰኝ በዚሁ የስልክ ቃለ ምልልሱ ከመንግስት ጋር ለመደራደር ዝግጁ ነኝም ሲል አክሏል። በሰላማዊ መንገድ ስንል መንግስት በሰላማዊ መንገድ ከእኛ ጋር ለመነጋገር ዝግጁ ከሆነ እኛም ለመነጋገር ዝግጁ ነን ለማለት ነው። የትና መቼ እንነጋገራለን የሚለውን ጉዳይ በተመለከተ ግን ጊዜው ሲደርስ የሚገለጽ ይሆናል ሲልም ጃልሰኝ የተመረጡ ናቸው ከተባሉት መገናኛ ብዙሃን ጋር አድርጓል በተባለው ቃለ ምልልስ መናገሩን ይኸው የአሜሪካ ድምፅ በዚሁ ዘገባ አመልክቷል። የተመረጡ ናቸው ከተባሉት መገናኛ ብዙሃን ጋር ጃልሰኝ በስልክ እንዲገናኝ ያደረገው የኢትዮጵያ መከላከያ ሰራዊት መሆኑን የገለጸው የአሜሪካ ድምፅ በዚሁ ዙሪያ በመከላከያ በኩል አስተያየት የተሰጠበት ሁኔታ አለመኖሩን ነው ያከለው። የአሜሪካ ድምፅ አክሎ መግለጫውን ሰጥ የተባለውን ጃልሰኝ በገለልተኝነት በስልክ አናግሬ ማረጋገጥ አልቻልኩም፣ እንደዚሁም ጃልመሮውን ጭምር ለማግኘት ያደረግኩት ጥረትም ለጊዜው አልተሳካልኝም ሲልም አመልክቷል። ኦነግ ሸኔ ወይም የኦሮሞ ነጻነት ሰራዊት በተለያዩ መሪዎች የሚመራና ሁሉም አደረጃጀቶች የየራሳቸው አመራሮች ያላቸው ሲሆን በርካቶች የሚያውቁት ዋና መሰረቱን ወለጋ ሩግ የሚንቀሳቀሰውንና በኩምሳ ድሪባ ወይም በቅጽል ስሙ ጃልመሮ የሚመራውን የኦሮሞ ነጻነት ሰራዊት ነው። ሆኖም አመራሮቹ በተለያየ አቅጣጫ ሲታዩ ጃልመሮ፣ ገመቹ አቦዬ፣ ጃልሰኝና አባብያ የሚባሉት በዋነኝነት ይገኙበታል። ከነዚህም በተጨማሪ በኬንያ ድንበር የሚንቀሳቀሱ ሌሎች አነስተኛ ታጣቂዎችም ጭምራሉ። ከነዚህ ውስጥ መንግስት ለድርድር ጠርቶ ታንዛኒያ ላይ ለውይይት የተቀመጠው በምዕራብ ኦሮሚያ በተለይም በወለጋ ከሚንቀሳቀሰው ጃልመሮ እንደዚሁም ደቡብ ኦሮሚያ አዛዥ ገመቹ ረጋሳ ጃል ገመቹ አቦዬ ጋር ነው። አሁን ከመንግስት ጋር የመደራደር ፍላጎት አለኝ እያለ ያለው ጃልሰኝ በቀደመው የታንዛኒያ ድርድር ወቅት ሲሳተፍ አልታየም። በጊዜው ይኸው ድርድር ሲካሄድ የጃልሰኝ ኦሮሞ ነጻነት ሰራዊት አደረጃጀት በጃልመሮ ስር ሆኖ በዚያው ይወከል ወይም የራሱን የቻለ አደረጃጀት ሆኖ በመንግስት በኩል ለድርድሩ ሳይጋበዝ ይቅር በግልጽ የታወቀ ነገር የለም። ሆኖም አሁን ባለው ሁኔታ ጃልሰኝ ራሱን ከጃልመሮ ቡድን ከማግለል ባለፈ ቀስ በቀስ እነ ጃልመሮን አስወግዶ ድርጅቱን ሙሉ በሙሉ የራሱ የማድረግ ፍላጎት ያለበት ሆኖ ነው የታየው። በመጨረሻው መረጃችን ጠቅላይ ሚኒስትሩ የገጠማቸው ያልተጠበቀ ክስተት። እስራኤል በሊባኖስ ከባድ ጥቃት እየሰነዘረች ባለችበት በአሁኑ ወቅት በ79ኛው የተባበሩት መንግስታት ዓመታዊ ጉባኤ ላይ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከተሰብሳቢዎች ያልተጠበቀ ከባድ ተቃውሞ ገጥሟቸዋል። የሌሎች ሀገራት መሪዎች ተራቸውን እየጠበቁ በጉባኤው ላይ ንግግር እንደሚያደርጉት ሁሉ እሳቸውም ተራቸው ደርሶ ንግግር ለማድረግ ወደ ንግግር ማድረጊያው ስፍራ በወጡበት ወቅት በርካታ ተሰብሳቢዎች ጩኸት ከማሰማታቸውን ባሻገር አዳራሹን ለቀው የወጡበት ሁኔታ ታይቷል። ስብሰባውን የሚመሩት ሰውም ደጋግመው ስነ ስርዓት በማለትና መዶሻቸውንም በመምታት የስብሰባው ስርዓት እንዲከበር ለማድረግ ጥረት አድርገዋል። በዚህ ወቅት መድረኩ ላይ ቆመው በርካቶች የስብሰባ አዳራሹን ለቀው ሲወጡ የተመለከቱት ጠቅላይ ሚኒስትር ቤንያሚን ኔታንያሁ በመጨረሻ በተረጋጋ ሁኔታ ንግግር ያደረጉበት ሁኔታ ታይቷል። ሌዲስ አንድ ጀንትልመን ኦርደር ኦርደር ፕሊዝ አይ ዲሳይድድ ቱ ካም ሂር ቱ ስፒክ ፎር ማይ ፒፕል ቱ ስፒክ ፎር ማይ ካንትሪ ቱ ስፒክ ፎር ዘ ትሩዝ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዚሁ ንግግራቸው እውነቱን ለመናገር ከሆነ እኔ ዘንድሮ በዚህ ስብሰባ መድረክ ላይ ተገኝቼ ንግግር የማድረግ እቅድ አልነበረኝም በማለት ነበር ንግግራቸውን የከፈቱት። ቀጥል አድርገውም ሆኖም ግን በዚህን ያሁን በቆምኩበት መድረክና ጉባኤ የሀገሬን ስም የሚያጎድፉ ውሸቶች ሲነገሩ ስለሰማሁ የግድ እውነትን መከላከል ስላለብኝ በዚህ መድረክ ላይ ተገኝቻለሁ ሲሉም በስብሰባው ለመገኘት ምክንያት ሆኖኛል ያሉትን መነሻ የተናገሩት። በዚሁ ንግግራቸውም ወቅት ከሌሎች መሪዎች በተለየ ሁኔታ በአዳራሹ የነበሩት ታዳሚዎች በጭብጨባና በጩኸትም ሲያጅቧቸው ተስተውሏል። እሳቸው በመድረኩ ላይ ንግግር እያደረጉ በነበረበት ወቅት የእስራኤል ጀቶች በሊባኖስ ላይ ተከታታይነት ያላቸውን ድብደባዎች እያካሄዱም ነበር። አዲሱ የእስራኤል ጥቃትም በዋነኝነት የሂዝቦላ መሪ የሆነውን ሐሰን ናስረላህን ኢላማ ያደረገ መሆኑም ነው የሚነገረው። በሊባኖስ የጦርነት ታሪክ ውስጥም እጅግ ከፍተኛ ነው የተባለው ፍንዳታ ከሰዓታት በፊት ቤሩት ላይ ተሰምቷል። ቢቢሲና ሌሎች የመረጃ ምንጮች ይኸው አዲሱና እጅግ ከባድ የተባለው ጥቃት የተፈጸመው ቤሩት በሚገኘው የሂዝቦላ ዋና ጽህፈት ቤት ላይ ነው። የእስራኤል መንግስት ሰላማዊ ሊባኖሳውያንን ጭምር ባለየ መልኩ ከባድ የሚባል ጉዳትን እያደረሰ ነው ቢባልም የጥቃት ኢላማዬ ሂዝቦላህና የሂዝቦላ ተቋማት ላይ ነው እያለ ይገኛል። በርካቶች አሁን ያለው አየር ድብደባና ሂዝቦላህም ወደ እስራኤል ሮኬት የማስወንጨፍ ሂደት እንዲቆም የተኩስ አቁም ያስፈልጋል እያሉ ይገኛሉ። በጠቅላይ ሚኒስትር ኔታንያሁ የተባበሩት መንግስታት ንግግር ላይ ስለ ቀጣይ ድርድር ወይም ንግግር ምንም ያልተባለ መሆኑ ታውቋል። ጠቅላይ ሚኒስትሩ በዚሁ የተባበሩት መንግስታት 79ኛው ዓመታዊ ጉባኤ ላይ ሀገራቸው እስራኤል ያልሰለጠኑ አውሬዎች ሲሉ በጠሯቸው አካላት እየደረሰባት ነው ያሉትን ጉዳት
በሰፊው ለተሰብሳቢው ለማሳየ ሲሞክሩ ታይተዋል። በቀጣይ መረጃ፣ በተባበሩት መንግስታት ድርጅት መድረክ በኢትዮጵያ ላይ ቀረበው ክስ። በተባበሩት መንግስታት ድርጅት 79ኛው ጠቅላላ ጉባኤ ላይ ንግግር ያደረጉት የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ በዚህ ጉባኤ ላይ ኢትዮጵያ ላይ ክስ አሰምተዋል። ጠቅላይ ሚኒስትሩ በዚህ ንግግራቸውም ከእስራኤል ጋዛ ጦርነት እስከ ሊባኖስና ሩሲያ ዩክሬን ጦርነት የዳሰሱ ሲሆን አከል አድርገውም ዓለም አቀፍ ቀውሶች የእኛ ትኩረት በሚሹበት በአሁኑ ወቅት ብሔራዊ ላዕላዊነትን ፈተና ውስጥ የሚከቱና ቀጠና ያለመረጋጋትን የሚፈጥሩትንም ጉዳዮች ከትኩረታችን ልናርቃቸው አይገባም ሲሉ ተናግረዋል። ጠቅላይ ሚኒስትሩ በዚህ ንግግራቸውም በኢትዮጵያ የቅርብ ተግባራት ጋር በተያያዘ ሶማሊያ ፈተናና ስጋት ውስጥ ገብታለች ያሉ ሲሆን ይህም የሉዓላዊነት ጥሰት ነው ሲሉም ነው የተናገሩት። ኢትዮጵያ የባህር በር መውጫን ማግኘት በሚል ሉዓላዊ ግዛታችንን ወደ ግዛቷ ለመጠቅለል እየተንቀሳቀሰች መሆኗ ህገወጥና አላስፈላጊ ነው ያሉት ጠቅላይ ሚኒስትር ሐምዛ አብዲ ለኢትዮጵያ ህጋዊ ንግድ ስራዎች የሶማሊያ ወደቦች ክፍት መሆናቸውን ላረጋግጥላቸው ወዳለው ሲሉም ነው የተናገሩት። ያም ሆኖ ግን ኢትዮጵያ ከአንዷ ግዛታችን ጋር የደረሰችበት ስምምነት የሀገራችንን ሉዓላዊነት የጣሰ ብሎም ሀገራዊ አንድነታችንንም ቢሆን አደጋ ላይ የከተተ ነው ሲሉም ነው ጠቅላይ ሚኒስትሩ ክሳቸውን ያሰሙት። Somalia currently faces a serious threat from Ethiopia's recent actions which flagrantly violate our territorial integrity. የኢትዮጵያ መንግስትና ሶማሊላንድ የተፈራረሙትን የመግባቢያ ስምምነት ተከትሎ ኢትዮጵያና ሶማሊያ ከፖለቲካ መካረር እስከ ወታደራዊ ፍጥጫ ድረስ የዘለቁ ሲሆን በዲፕሎማሲያዊ መድረኩም ቢሆን ከባድ ፍትጊያ ላይ ናቸው። ከሰሞኑም የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ግብጽ ለሶማሊያ ያቀረበች ካለ የጦር መሳሪያ ጋር በተያያዘ መሳሪያው በአልሸባብ እጅ ሊገባ ይችላል በሚል ኢትዮጵያ ስጋት ያላት መሆኑን የገለጹ መሆኑ አይዘነጋም። በቀጣይ መረጃ፣ በደመራ የተሰማ አሳዛኝ ግድያ። በደመራ ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አረጋዊ ካህን ከነ አራት ቤተሰባቸው በአሰቃቂ ሁኔታ መገደላቸው ተሰምቷል። መልአከ መዊ ቀሲስ ወልደ ኢየሱስ አያሌው የተባሉ በምስራቅ ሸዋ ሀገረ ስብከት በሉሜ ሞጆ ወረዳ ቤተ ክህነት በቢቃ ሚካኤል ቤተክርስቲያን ለ41 ዓመታት ያህል ከዲቁና እስከ ደብረ አስተዳዳሪነት ድረስ በትህትና ያገለገሉ ካህን ከነ አራት ቤተሰባቸው በአሰቃቂ ሁኔታ ተገድለዋል። ካህኑ ከባለቤታቸውና ከሶስት ልጆቻቸው ጋር በግፍና በአሰቃቂ ሁኔታ መገደላቸውን የሉሜ ወረዳ ቤተ ክህነት ጽሕፈት ቤት የገለጸ ሲሆን ልጃቸው ዲያቆን መልአክ ወልደ ኢየሱስም የቤተ ክርስቲያን አገልጋይ እንደነበር ተጠቅሷል። በአሰቃቂ ሁኔታ የሰማዕትነት ጽዋን የተቀበሉት አረጋዊ የመልአከ መዊ ቀሲስ ወልደ ኢየሱስ አያሌውና የቤተሰቦቻቸው ጸሎተ ፍትሐት ብፁዕ አባታችን አቡነ ጊዮርጊስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ የበላይ ኃላፊ የሞጆ ሉሜ ወረዳ ቤተ ክህነትና ዋና ስራ አስኪያጅ መልአከ ሰላም ቆሞስ አባ ሰይፈ ገብርኤል ገረመው የአድባራት አስተዳዳሪዎች አበው ካህናትና ሊቃውንት እንዲሁም በርካታ ምዕመናን በተገኙበት በሞጆ ቅድስት ስላሴ ቤተ ክርስቲያን ተከናውኗል። በተያያዘም የኢትዮጵያ ሃይማኖት ተቋማት ጉባኤ በቀሲስ ወልደ ኢየሱስ አያሌውና አራት ቤተሰቦቻቸው ላይ መስከረም 16 ቀን 2017 ዓ.ም የደረሰውን አሰቃቂ ግድያ በጽኑ ያወግዛል ሲል መግለጫ አውጥቷል። ቀሲስ ወልደ ኢየሱስ አያሌው ለ41 ዓመታት ባገለገሉበት በምስራቅ ሸዋ ሀገረ ስብከት በሉሜ ሞጆ ወረዳ ቤተ ክህነት በቢቃ ሚካኤል ባልታወቁ አካላት መስከረም 16 ቀን 2017 ዓ.ም ከባለቤታቸውና ከሶስት ልጆቻቸው ጋር በአሰቃቂ ሁኔታ መገደላቸውን የሰማ ነው በታላቅ ሐዘንና ድንጋጤ ነው ሲል መግለጫው አመልክቷል። የኢትዮጵያ ሃይማኖት ተቋማት ጉባኤ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪዎችና ምዕመናን፣ ለሟች ቤተሰቦችና ወዳጆች ፈጣሪ መጽናናት እንዲሰጥ ከልብ እየተመኘን መንግስት በንጹሐን ላይ አሰቃቂ የግድያ ወንጀል የፈጸሙትን አካላት በአፋጣኝ ተከታትሎ ተመጣጣኝና አስተማሪ ሕጋዊ እርምጃ እንዲወስድ በአክብሮት እንጠይቃለን ሲል መግለጫው አመልክቷል። ወደ ቀጣይ ርዕሳችን ስናልፍ በሊባኖስ ያሉ ኢትዮጵያውያን በመንግስት ተስፋ ቆርጠዋል። አንድ ዓመት ሊሞላው ጥቂት ቀናት የቀሩት የመካከለኛው ምስራቅ ጦርነት አሁንም እየቀጠለ ሲሆን እስራኤልና የሊባኖስ ሄዝቦላ አዲስ ጦርነት ጀምረዋል። ኢትዮጵያውያን ከሚኖሩባቸው የመካከለኛ ምስራቅ ሀገራት መካከል አንዷ የሆነችው ሊባኖስ ዋና ከተማ ቤሩትን ጨምሮ ሌሎች የሀገሪቱ አካባቢዎች በእስራኤል የአየር ጥቃት ሰለባ ሆነዋል። ይህን ተከትሎም በሊባኖስ የሚኖሩ ከ30,000 በላይ ኢትዮጵያውያን ዜጎች ከቀሪው የሀገሪቱ ዜጎች ጋር የደህንነት ስጋት ውስጥ ወድቀዋል። ከሰሞኑ በሊባኖስ የሚኖሩ ኢትዮጵያውያን ህይወታቸውን እንዴት እየመሩ እንደሆነ የተጠየቁት የሀገሪቱ መዲና በሆነችው ቤሩትን ጨምሮ በሌሎች አካባቢዎች የሚኖሩ ኢትዮጵያውያን መልስ ሰጥተዋል። ለደህንነቷ በመስጋት ስሟ እንዳይጠቀስ የፈለገች አንድ ኢትዮጵያዊት እንዳለችው ከሆነ ነበለት በሚባለው ቦታ ትኖር እንደነበር ተናግራለች። በአካባቢው ተከታታይ እስራኤል የአየር ላይ ጥቃቶች መፈጸማቸውን ተከትሎ ወደ ቤሩት ከአሰሪዎቿ ጋር በመሆን ከተሰደደች አራተኛ ቀኗ መሆኑን ትናገራለች። ራሴንና ቤተሰቦችን ለመርዳት ወደ ሊባኖስ ከመጣው 8 ዓመት ሆኖኛል። ከስድስት ቀን በፊት የጎረቤታችን ቤት በአየር ሲመታ ሁላችንም ፈርተን ወደ ቤሩት መጣን የምትለው ይህች አስተያየት ሰጪ
ሁኔታው ያስፈራል ብላለች። ቤሩት ሰላም መስሎን ነበር የመጣነው። ሆቴል ውስጥ ነው ከአሰሪዎቼ ጋር ተጠልለን ያለነው። አሰሪዎቼ ሆቴል ውስጥ ለረጅም ቀን የሚያቆየን ገንዘብ የለም ሲሉ ሰምቻለሁ። ቀጥሎ ምን እንደምንሆን አላውቅም ስትልም ተናግራለች። ምን አይነት ድጋፍ እንደምትፈልግ ለቀረበላት ጥያቄ ቤሩት ያለው የኢትዮጵያ ኤምባሲ ተመዝገቡ ማለቱን ሰምቻለሁ። ስንደውል ስልክ አያነሱም። ከዚህ በፊት ችግር ገጥሟቸው የተመዘገቡትም ሲረዱ አላየሁም። ወደ ሀገሬ መመለሱንም አልፈልግም ብላለች። በቤሩት በአሰሪዎቿ ቤት እየኖረች መሆኗን የምትናገር ሌላኛው አስተያየት ሰጪ በበኩሏ ያለሁት በቤሩት ባለ አንድ የመኖሪያ መንደር ውስጥ ነው። በህንፃው ላይ ማን እንዳለ አይታወቅም። እስራኤሎቹ ታጣቂዎች አሉ ብለው ካመኑ ሙሉ ህንፃውን ይመቱታል። ያለው ነገር አስፈሪ ነው ስትል ተናግራለች። ጦርነቱ ካለባቸው ደቡባዊ ሊባኖስ አካባቢ ተቀጥረው ይሰሩ የነበሩ ኢትዮጵያውያን ወደ ቤሩት መጥተዋል። ህጋዊ ሆነን እየሰራን ያለነው የቻልነውን ያህል ገንዘብ እያዋጣን እየተረዳዳን ነው፣ ግን ቀጥሎ ምን እንደሚፈጠር አናውቅም ብላለች። ከአሰሪዎቿ ጋር ሳይዳ ከሚባለው ቦታ ተፈናቅላ በቤሩት ባለ አንድ ትምህርት ቤት ውስጥ ተጠልላ እየኖረች መሆኗን የምትናገረው ሌላኛዋ ኢትዮጵያዊት በበኩሏ የሊባኖስ መንግስት ሳያዳላ ለሁላችንም ድጋፍ እያደረገላቸው መሆኑን ተናግራለች። ይሁንና አብዛኛው ኢትዮጵያዊ ህጋዊ ሆነው እየሰሩ ባለመሆኑ ጎዳና ላይ የወደቁ ኢትዮጵያውያን ቁጥር ቀላል እንዳልሆነና የሚረዳቸውም እንዳጡ አክላለች። የኢትዮጵያ መንግስት ቤሩት ባለው ቆንስላ ጽህፈት ቤት በኩል በቀጣይ ሊደረጉ ለሚችሉ ድጋፎች ተመዝገቡ የሚል ማስታወቂያ ማውጣቱን ያልሰማ ሰው እንደሌለ የምትናገረው ኢትዮጵያዊት ግን ተመዝገቡ የሚባለው የይስሙላ እንጂ የእውነት ለመርዳት አይመስለኝም ብላለች። ከዚህ በፊት ለዓመታት በአሰሪዎቻቸው ገንዘባቸው ያልተከፈላቸው ኢትዮጵያውያን ተመዝገቡ ተብለው ተመዝግበው መጠለያም ተሰጥቷቸው ነበር። አሁን ድረስ እየተንገላቱ ነው ያለችው ይቺ አስተያየት ሰጪ የሚሻሉ ኢትዮጵያውያን በጸሎታቸው ቢያግዙን እንጂ መንግስት ይረዳናል የሚል ተስፋ የለኝም ብላለች። በውጭ ጉዳይ ሚኒስቴር የቤሩት ቆንስላ ጽህፈት ቤት ከሶስት ቀናት በፊት በተለይም በደቡባዊና ምስራቃዊ ሊባኖስ ያለው የደህንነት ሁኔታ እየተባባሰ መምጣቱን ገልጾ ኢትዮጵያውያን ራሳቸውን ከአደጋ እንዲጠብቁ ማሳሰቡ አይዘነጋም። ከዚህ በተጨማሪም ኢትዮጵያውያን የጥቃት ኢላማ ሊሆኑ ይችላሉ ተብሎ ከሚታሰቡ ቦታዎች ራሳቸውን እንዲያርቁ፣ ሁኔታው እየተባባሰ ከሄደ በቀጣይ ለሚወሰዱ እርምጃዎች መረጃዎችን እንዲከታተሉና በቤሩት ባለው የቆንስላው አድራሻ እንዲመዘገቡም ጥሪ አቅርቧል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ባሳለፍነው ሳምንት በሰጡት ጋዜጣዊ መግለጫ በሊባኖስ ያሉ ኢትዮጵያውያንን ቤሩት ባለው ቆንስላ ጽህፈት ቤት በኩልና በዋናው መስሪያ ቤት በኩል ድጋፍ እንደሚደረግ መናገራቸው አይዘነጋም። ዘገባው የአላይን ነው። ወደ ቀጣይ ርዕሳችን ስናልፍ ቱርክ ለሶስተኛ ጊዜ ለማደራደር ያደረገችው ጥረት አልተሳካም። ውሉ ካልተቀደደ የቀጥታ ንግግር የሚባል አይኖርም። ሶማሊያ። ቱርክ በኢትዮጵያና ሶማሊያ መካከል ያለውን ውዝግብ ለማርገብ ሁለት ዙር ድርድር እንዲደረግ ማስቻሏ ይታወሳል። ሁለቱም ድርድሮች በተናጠል የተደረጉ ንግግሮች ናቸው። መስከረም ወር መጀመሪያ ቀናት ይደረጋል ተብሎ ሲጠበቅ የነበረው ሶስተኛ ዙር ንግግርም ሳይደረግ መተላለፉ ይታወሳል። በሳምንቱ ቱርክ በኒውዮርክ የተባበሩት መንግስታት ድርጅት ጠቅላላ ስብሰባን አስታካ ሁለቱ ሀገራት በድጋሚ ለማገናኘት ሞክራለች። የቱርክ የውጭ ጉዳይ ሚኒስትር ሀካም ፊዳን የሁለቱን ሀገራት የውጭ ጉዳይ ሚኒስትሮችን አህመድ ሞአሊም ፊቂና ታዬ አጽቀሥላሴን በኒውዮርክ የቱርክ ኤምባሲ በተናጠል አግኝተው አናግረዋል። የቱርክ የውጭ ጉዳይ ሚኒስቴር ኢትዮጵያ ከሶማሌላንድ ጋር የፈረመችውን የመግባቢያ ስምምነት እስካልቀደደች ድረስ አሁን ቀጥተኛ የሆነ ምንም አይነት ንግግር እንደማይኖር በድጋሚ አረጋግጠዋል። ውሉ ሳይቀደድ ከኢትዮጵያ ጋር በቀጥታ ተነጋግረን የምናመጣው ነገር የለም ማለታቸው ተዘግቧል። ሶማሊያ ኢትዮጵያ ስምምነት ካልተቀደደ ምንም አይነት ቀጣይ እርምጃ የለም ስትል ድርቅ ብላለች። ከቱርክ በተጨማሪ አሜሪካ በሀገራቱ መካከል ያለውን ውጥረት ለማርገብ እየሞከረች ሲሆን የአዲስ አበባና የሀርጌሳን ስምምነት ግን እውቅና እንደማትሰጠው ገልጻ ነበር። ከሰሞኑ ኒውዮርክ ላይ ከቱርክ የውጭ ጉዳይ ጋር የመከሩት የሶማሊያ የውጭ ጉዳይ ሚኒስትር ፊቂ የኢትዮጵያ ነገር እንቆቅልሽ ነው፣ በአንድ ጎን ሰላም አስከባሪ ጦር ለሶማሊያ ደህንነት ይሰራል፣ በሌላ በኩል የጠቅላይ ሚኒስትር አብይ አህመድ መንግስት የሶማሊያን ህልውና የሚጻረር ነገር ያደርጋል ሲሉ ከሰዋል። የሁለቱ ወገኖች አቋም ተመሳሳይ ሲሆን የቱርክ ባለስልጣናት በተናጠል እንደሚያነጋግሯቸው ሀካን ፊዳን ማስታወቃቸውን የሮይተርስ ዘገባ አመልክቷል። የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ትላንት ከአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ጸሐፊ ካትሪን ሞሊፊ ጋር በተገናኙ ወቅት ኢትዮጵያ በሶማሊያ ሽብርተኝነትን ለመዋጋት የምታደርገውን ጥረት እንደምትቀጥልና አሁን ያለውን የአፍሪካ የሽግግር ልዑክ በአዲስ ኃይል ለመተካት ከመወሰኑ በፊት ጥንቃቄ እንዲደረግና ሁሉም ጉዳዮች ከግምት እንዲገቡ ጠይቀዋል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን